ሶዶ ከተማ የወላይታ ዞን መዲና ስትሆን ከአዲስ አበባ በሻሸመኔ በኩል 390 ኪሎ ሜትር ርቀት እንዲሁም ደግሞ ከሆሳና ቡታጅራ መንገድ ደግሞ 329 ኪሎ ሜትር ርቀት ላይ ትገኛለች። ከተማዋ ከሌሎች ከተሞች ጋር የሚያገናኛት ሰባት የመግቢያና የመውጫ በር ያላት በመሆኗ ለንግድና ኢንቨስትመንት ምቹ እንደሆነች ይነገራል። ለኢንቨስተሮች ቦታ በሶስቱም ዘርፎች ከማመቻቸት ይጀምራል። እነዚህም ዘርፎች የአገልግሎት ዘርፍ፣ የማኒፋክቸሪንግ ዘርፍና የከተማ ግብርና ዘርፎች ናቸው። በእነዚህ ከከተማ ልማት ጋራ በመገናኘት ማለትም ከመዘጋጃ ቤት ጋራ በመሆን ለኢንቨስትመንት ምቹ የሆኑ ቦታዎችን እያዘጋጀን እንገኛለን። እንዲሁም ደግሞ የኢንቨስትመንት ቦታዎች የተለያዩ ኢንፍራስትራክቸሮች ማለትም የስልክ የመብራትና የመንገድ የመሳሰሉ ሁኔታዎች ምቹ እንዲሆኑ እየተደረገ ነው ያለው። የሶዶ ከተማ አስተዳደር ባለሀብቶች ወደ ሶዶ ከተማ መጥተው መዋለ ንዋያቸውን እንዲያፈሱ ምቹ ሁኔታን በመፍጠር ረገድ ዘርፈ ብዙ ስራዎችን እየሰራ መሆኑንም አስታውቋል። ብዙ የሰራተኛ ወይንም መስራት የሚችል ጉልበት ያለው ወጣትና ዜጋ በብዛት የሚገኝበት አካባቢ ነው ይሄ። ሶ እነዚህን አማራጮችን በመጠቀም በቀላሉ በቋሚም በጊዜያዊም እነዚህን ወጣቶችን ወደ ስራ በማስገባት ሰፊ ድርሻ እየተወጡ ያሉበት ሁኔታ ነው ያለው። በተለይ ይህ የኢንቨስትመንት ዘርፍ እነዚህን ችግሮች በጣም ሰፊ የሆኑ ችግር የስራ አጥ ቁጥርን የመቀነስ ስራን በስፋት እየሰራ የሚገኝበት ሁኔታ ነው ያለው። እኛም አሁን በዚህ ዘርፍ ላይ ሰፊ ስራዎችን በመስራት በጣም ከበፊቱ በተሻለ መልክ በመስራት ያሉንን የስራ አጥ ቁጥርን ለመቀነስ ከፍተኛ ጥረት እያደረገን ነው የምንገኘው። በሶዶ ከተማ በንግድና ኢንቨስትመንት ላይ የተሰማሩ ባለሀብቶች በከተማዋ ያለውን ምቹ ሁኔታ በመጠቀም ለዜጎች የስራ እድል በመፍጠርና እንዲሁም ራሳቸውን ተጠቃሚ ማድረግ እንደቻሉ ነው የሚገልጹት። ነቢ ያው ጠቅላላ ንግድ ስራ ኃላፊነት የተወሰነ የግል ማህበር በተለያዩ ከተሞች ላይ ያው ኢንቨስትመንት አድርጓል። ከነሱ ውስጥ አንዱ እዚህ ወላይታ ሶዶ ላይ ነው ያደረገው። ኤርድሮቱ ከጀመረ 2010 ላይ ነው ስራው የጀመረው። ኦሎሞስ ከጀመረ 5 ዓመቱን አስቆጥሯል። ጠቅላላ ሁኔታውን ያው ስናየው ለከተማው ትልቅ ኢንቨስትመንት ነው፣ ትልቅ ስራ እየሰራ ነው። ምክንያቱም ትላልቅ ቱሪዝም ስራዎች የሚሰሩ አብዛኛው በሆቴል ስለሆነ ያንን በደንብ እየሰራ እንገኛለን። የሚጠበቀውን ሁሉ እያደረገን ያው በርካታ እንግዶችን ዲፕሎማታችን ከሀገር ውስጥም ከውጭ የሚጡ በርካታ እንግዶች በመጠቀም እነሱን እያስተናግድን በርካታ ስራዎችን እየሰራ እንገኛለን። ድርጅታችን ራም ፋሚሊ የፕላስቲክና የእርሻ ግብዓቶች ማምረቻ ይሰኛል። በ2010 ዓመተ ምህረት ነው በዚህ በወላይታ ሶዶ ከተማ ስራ የጀመረው። በቅርቡ ከምናደርገው ማስፋፊያ በተጨማሪ ይሄኛው ክፍል ነው፣ በሰፊው ስምርት የምናመርትበት ክፍል ነው። የኤችዲፒ የፒቪሲና ሌሎች ተያያዥ የፕላስቲክ እቃዎችን ነው የምናመርተው። ከአካባቢ በሚገኙ ጥሬ እቃዎችና ሪሳይክል በምናደርጋቸው ስራዎች ነው የምንሰራው። በአሁኑ ሰዓት በቋሚነት በሴቶች 40 በወንዶች 20 ሰራተኞች የሚገኙ ሲሆን በጊዜያዊ ከአካባቢ የሚገቡ ማቴሪያሎች ሲኖሩ በአጣቢነት እናቶችን ጨምሮ እስከ 50ና 60 ሴቶች በጊዜያዊነት ገብተው ይሰራሉ። ኢንቨስትመንት ቢሮውም የዞኑም የከተማውም ከፍተኛ ክትትል ነው የሚያደርግልን። መሬት ከመጠየቅ አንስቶ ሌሎች የውጭ ምንዛሬም ከቀረጥ ነጻ የሚገቡ ድጋፎችን በሚኖሩ ሰዓት በጣም ፈጣን ምላሽ ነው ያለው ዞኑም ከተማውም። በማብራት በኩልም የነበሩ አንዳንድ ችግሮች ነበሩ። ከቅርብ ጊዜ ወዲህ ከነሱ ጋር ባደረግነው ምክክር በጥሩ ሁኔታ ተፈቶልናል። ሌላም አስፈላጊ አይነት የማንኛውም ድጋፍ ሲኖር በቅርብ ርቀት ጥሩ ገዛ እየተደረገልን ነው። ሶዶ ዩኒቨርሲቲ 2012 ተመራቂ ነበርኩ። ዲፓርትመንት በስፖርት ሳይንስ ነው የተመረኩት። ያው በተመረኩት በአመቱ ነው ወደዚህ የገባሁት። የስራ እድል ተፈጥሮልኝ እዚህ ከገባሁ 3ኛ አመቴን ይዣለሁ። እዚህ አካባቢ ቢያንስ ብዙ የተማሩ ልጆች ነበሩ ተምረው ተመርቀው ስራ ያልያዙ እና ይሄ ስራ እድል ተፈጥሮልን ሰፋ ብለን ያው እየሰራን ነው ያለነው።